በትንሽ ነገር ይናደዳሉ ውድ ቤተሰቦቼ እንዴው ባረባ ነገር ውሃ ቀጠነ ብለው ብስጭት ንጭንጭ ያደርጉታል ከዚያም ነገሩ ካለፈ በኋላ እንዴው ምንኝ ነው ያስብሎታል ወይስ እኔኮ ብስጭ ነኝ ትንሽ ነገር ያናደደኛል ብለው ያስባሉ ታዲያ በዛሬው መሰናዶ በትንሽ ምክንያቶች የመናደድ መንስኤዎች በስነ ልቦናው እንዴት ይታያሉ ከዚያስ እንዴት ልንቆጣጣራቸው እንችላለን የሚለውን እንቃኝ አብራችን ቆዩ የሰው ልጅ ስሜት ከሆነው አንዱ ንዴት ሳይንሱ ጤናማ የሆነ ስሜት ብሎ ሲገልጸው የሰው ልጅ ሊያበረታታ እልህ ሊያሲዝና ሌላ መንገድን ዞር ብሎ እንዲቃኝ የሚያደርግ ስሜት ነው ብስጭት የሰው ልጅ ተስፋ ሲቆርጥ ወይም ትግስት ሲያጣ ወይም ደግሞ በነገሮች ቶሎ ሲረበሽ የሚሰማው ስሜት ሲሆን በተለይ በጣም በትንንሽ ምክንያቶች ጭምር የስሜት ሊመጣ ይችላል ሆኖም ግን የስሜት ከበዛና ከቁጥጥር ካለፈ ጭንቀትንና የጤና መታወክን የሚያስከትልም ጭምር ነው ታዲያ ይህንን ስሜት ምን ሊቀሰቅሰው ይችላል ንዴት አንድን ስሜት ተከትሎ የሚመጣ በመሆኑ ለምሳሌ መከፋትን መጨነቅን ወይንም የምቾት ማጣትን በመሳሰሉት ስሜቶች ተከትሎ የሚመጣ ነው እንበልና በስራ ቦታ በሚፈጠሩ አለመስማማቶች ያንን ስሜት አውጥተው ሳይናገሩትና ስሜቱን ሳይንጸባርቁ በውስጦት ቢይዙና በዛም የተነሳ የሚያሳዩት ያልተገባ ባህሪ ንዴትን ይፈጥራል ታዲያ የንዴት ዋነኛ መሰረቱ ወይም ስሜቱን የፈጠረው ምክንያት ካወቁት ለሱ መፍትሄ ማበጀት የሚመከር መንገድ ነው አብዛኛውን ጊዜ ንዴት ወይም ብስጭት በቀላሉ የሚያጠቃቸው ሰዎች ያልተገባ ባህሪ ሲያሳዩ እናስተውላለን ታዲያ ለዚህ ስሜት ሐኪም ማየት ያስፈልጋል መናደድ ወይም መበሳጨት የተለመደ ስሜት ቢሆንም ነገር ግን ባልተለመደ መልኩ ስሜቱ ከተደጋገመ የጤና ባለሙያ ማማከር ይመረጣል በንዴት ወይም በብስጭት ስሜት እንደተጠቁ የሚያመላክቱ የተለመዱ ምልክቶች አሉ እረፍት የማጣት ስሜት አንድ ነገር ላይ ትኩረት ያለማድረግ በምንም ነገር ያለመሳብ በሁኔታዎች ላይ ስሜታዊ መሆንና ተስፋ መቁረጥ የዚህ ስሜት ምልክት ነው ታዲያ ይህንን ስሜት ምንድነው ያስነሳው በሚል በመረዳት የጤና ባለሙያ ማማከር ቀዳሚ ሲሆን ሌላው ደግሞ ለሚወስዱት የትኩስ ነገር መጠን ማበጀት ተመካሪ ነው ከዚህ በተጨማሪ የሲጋራና ተያያዥ የሆኑ ሱሶችንም ለንዴት መፈጠር ጉልህ ሚና አላቸውና እነሱንም ያለመጠቀም አማራጭ የሌለው ምርጫ ነው ሌላው ብዙ ጊዜ የአልኮል መጠጥ ያነቃል የሚባል ብሂል ቢኖርም ለጭንቀት መንስኤ ሆኖና አለመውሰዱ ይመከራል ቤተሰቦቼ ምንም እንኳን የዕለት ተዕለት እንቅስቃሴው በሩጫ የተሞላ ቢሆንም እንኳን ማታ ላይ በቂ የሆነ እንቅልፍን ማግኘት አስፈላጊ ነው ምክንያቱም የእንቅልፍ ማነስ ለብስጭነት እንደ መንስኤ በቀዳሚነት ተጠቃሽ ስለሆነ ሌላው እንደ መፍትሄ የሚቀመጠው ምክንያቱን ማወቅ ሲሆን የንዴታችንን ምክንያት ለማወቅ ሁለት መንገዶች አሉ። አንደኛው ቢያንስ ሁለት ሳምንት ያህል የቀን ማስታወሻ በመያዝ ከእንቅስቃሴዎች ስሜቶትን ሲቀይረው የነበረውን ሁነት ለማወቅ መጣር ሲሆን ሌላው ግን የሚያናድዱትን ነገር ቀድሞ በመለየት ስሜቱ ከመፈጠሩ በፊት ለመቆጣጠር መጣር የሚመከር መንገድ ነው። ቤተሰቦቼ እነዚህን የመበሳጨት ወይም የመናደድ ስሜት እየተሰማው እንደሆነ ሲያረጋግጡ ትንሽ ወጣ ብሎ አየር መቀበልና ራስን ማናፈስ ቢቻል የሰውነት እንቅስቃሴ ማድረግ ለአተነፋፈስ ይረዳሉ ተብለው የተመደቡ እንቅስቃሴዎችን መስራት ሌላው ደግሞ ሙዚቃ ማዳመጥ ቴሌቪዥን መመልከት መጽሐፍ ማንበብ እንዲሁም ሻወር መውሰድ የሚመከር ሲሆን ከዚህ በተጨማሪ የሚያስደስቱትን ነገር ማድረግ ከዚህ ስሜት የሚያወጣ አንዱ መንገድ ነው ሌላው እንደ መፍትሄ የሚገለጸው አሁን ላይ እየሆኑ ያሉ ነገሮች ላይ ትኩረት ማድረግና ያንን ስሜት የፈጠሩትን ምክንያቶች ጠንቅቆ በመረዳት ለመቆጣጠር መሞከርን እንልመድ ይያልኩኝ በዚያው አበቃው ሰላም